ሙድና የተከበራችሁ የጀሚ ሚዲያ ተከታታዮች በዛሬው እንግዲህ በአዲስ ቪዲዮ ተመልሰን መጥተናል። ዛሬ እንግዲህ ይዤላችሁ የመጣሁት በጣም ለዩቲዩበሮች ጠቃሚ የሆነ ነገር ነው። አብዛኛውን ጊዜ የቪዲዮ በመለቀቅበት ሰዓት ኮፒራይት የማይዘን ይመስሉን ኮፒራይት የሚዘን ቪዲዮ አንዳንድ ይኖራል። ያን እንዴት አድርገን በቀላሉ ቪዲዮ ሳንሰርዝ ያቺን ኮፒራይቷን ብቻ እንዴት አድርገን ማውጣት የምንችለው የሚለው ነው። በጣም ቀላል ነው። በመጀመሪያም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ሰብስክራይብ ምትሏን በመንካት የደወል ምልክቷን በመጫን እኛ ቪዲዮ በመለቀቅበት ሰዓት ወደ እናንተ በቀጥታ ይመጣል ማለት ነው። ላይክ በማድረግ ደግሞ እናንተ እንድታበረታቱን ፈልጋለን። ላይክ በምታደርጉበት ሰዓት ለዩቲዩበሮች ስለሚጠቅም ዩቲዩብ አልጎሪዝም ለሌላ ሰው ሪኮመንድ ያደርግላችኋል ማለት ነው። ሼርም ከወዳችሁት ቪዲዮውን ሼር በማድረግ እንድታበሩን ፈልጋለን። በመጀመሪያ የምንገባው ወደ ዩቲዩብ ወደ ክሮማችን ውስጥ ነው ማለት ነው። ክሮም ውስጥ ከገባን በኋላ ሰርች ማድረጊያው ላይ ሰርች ባሮ ላይ እዚህ ላይ ስቱዲዮ ዩቲዩብ ክሮም ብለን ሰርች እናደርጋለን ማለት ነው። ስቱዲዮ ዩቲዩብ ክሮም ብለን ሰርች ካደረግን በኋላ እዚህ ጋር እችን አንዴ ነካትና ከወደታች አካባቢ ዲስክቶፕ ሳይት ማድረጋችን እንዳንዘነጋ። ዲስክቶፕ ሳይት ካደረግነው በኋላ እንደዚህ ሆኖ ይመጣልናል ማለት ነው፣ ደስ በሚል መልኩ። ከዛ በኋላ እዚች ላይ ሁለተኛ ላይ እችን የቪዲዮ ዝርዝር ብናገኝበት ላይ እንገባለን ማለት ነው። እዚች ላይ አንዴ ክሊክ አድርገን እንገባለን ወደ ውስጥ። ከዛ በኋላ እንደዚህ አይነት ነገር ይከፈትልናል ማለት ነው፣ በጣም ደስ በሚል መልኩ። እዛ በኋላ እንደምታዩት ኮፒራይት ክሌም የሚላል እዚች ጋር እንደምታዩት እዚች ጋር ኮፒራይት ክሌም የሚለው አያችሁታ። እዚህ ጋር ደግሞ እዚች ጋር ከስር የመጣችውን እዚች አንዴ ክሊክ እናደርጋታለን ማለት ነው። እዚች ጋር አያችሁ ኮፒራይት ክሌም የሚላል ኮፒራይት ክሌም የሚለው አለ። እንደምታዩት እዚች ጋር ከስር ያለችውን የመጣችልን ኮፒራይት ክሌም የሚለውን ከነካ ነው በኋላ እዚች ጋር ከላይ የመጣችልን ከስር የሆነች በአጃክስ ከረር ምልክት አለቻችን ለእናንተ ለማሳየት ብዬ ነው። እሷን አንዴ ክሊክ እናደርጋታለን። ከዛ እንደዚህ ካደረግነው በኋላ እንደዚህ እየፈለገ ይመጣልናል። ከዛ በኋላ እንደዚህ እያለ ይመጣል። እንደዚህ እንደምታዩት እየፈለገ ይመጣል። እንደዚህ አይነት ዳሽቦርድ ይከፍትልናል። እንደምታዩት ምንም ነገር ሞኔታይዝ አያችሁት፣ ብር አይሰራ ምንም ነገር አይሰራ ማለት ነው። እንደምታዩት ከዚህ ጀምሮ እስከዚህ ድረስ ያሉ ነው ኮፒራይቱ ማለት ነው። ኮፒራይት ከይሄ ሁሉ ኮፒራይት ነው። እንዴት እንደምናጠፋ ደግሞ አሳያችኋለሁ። እንደምታዩት እስከዚህ ድረስ ኮፒራይት አለው እያሌ ነው። ለእናንተ ለማሳየት ብዬ ነው ኮፒራይቱን እንደዚህ ያስገባሁት። አብዛኛዎቹ ኮፒራይት ስለሚይዛችሁ አሁን እዚች ጋር ሰሊክ እዚችናችን አንዴ ክሊክ እናደርጋትና አሁን እችን የመቀስ ምልክት ታዲያ አንዴ ክሊክ እናደርጋታለን ማለት ነው። አሁን ፕሮሰሱን ሊጀምር ነው ማለት ነው። አሁን ፕሮሰሱን ጀምሯል ማለት ነው። የቪዲዮን እየቆረጠልን ነው ማለት ነው። ቪዲዮን በመቁረጥ እንደዚህ አሁን ቪዲዮን እየቆረጠልን ነው ማለት ነው። ከትንሽ ደቂቃ በኋላ ያጠፋልናል፣ ከትንሽ ሰዓታት በኋላ ያጠፋልናል ማለት ነው። እንደዚህ እየቆጠ ይመጣል። እንደዚህ አንድ ከሰዓታት በኋላ ያጠፋልናል ማለት ነው እንደምታዩት። ከዛ በኋላ እንደዚህ እያደረጋችሁ ማጥፋት ትችላላችሁ ማለት ነው። ኮፒራይት ከያዛችሁ እንደዚህ እያደረጋችሁ ማጥፋት ትችላላችሁ። አንድ ከትንሽ ሰዓታት በኋላ እንጠብቀዋለን ማለት ነው። ከዛ በኋላ እስከዛ ድረስ ራሱ ይጨርስልናል ማለት ነው። ኤክስ ብለን እስከዛ ድረስ እንውጣ። ራሱ ይጨርስልናል፣ ፕሮሰሱን ራሱ ይጀምርልናል ማለት ነው። እስኪ አሁን አንዴ ክሊክ አድርገን እንደ ቀደሙ እንንካው። አሁንም ኮፒራይት ክሌም አሁንም እርግጠኛ መሆን አለብን ማለት ነው። ከዛ በኋላ አሁንም እንደምታዩት ኮፒራይት ክሌም አሁንም እዚች ጋር አው ቀድም የነካንበትን ቦታ አሁንም ክሊክ እናደርጋታለን። ከዛ አሁንም የመቀስ ምልክቷን አንዴ ክሊክ እናደርጋታለን ማለት ነው። ከዛ በኋላ እንደዚህ ይለናል። ከዛ በኋላ እዚች ጋር ያለችው ምልክት አንዴ ክሊክ እናደርጋታለን ማለት ነው።
ከዛ በኋላ ሪሙ እዚህ ጋር እቺን ነጋታለን ማለት ነው። እዚህ ጋር እቺን ከነካና በኋላ ክሊክ ካረግና በኋላ እንደዚህ ያረግልናል። ፕሮሰሱን ጀምሯል ማለት ነው። ከዛ አሁን እንደዚህ የፈለገ ይመጣል እዚህ ጋር ይጽፍልናል ማለት ነው። ፕሮሰሱን ሲጀምር ፕሮሰሱን ሊጀምርና ትንሽ የሚቀረው እንደዚህ የፈለገ ይመጣል። ከዛ ኮፒራይት ክሊሙን ያጠፋልናል ማለት ነው። አያችሁታ እዚህ ጋር ፕሮሰሱ ጀምሯል። ቪዲዮ ፕሮሰስ እዚህ ጋር ጀምሮልናል ማለት ነው። ቪዲዮን ፕሮሰስ ጀምሮልናል። እንደዚህ ያረግም መጥቀም ይችላልን። በጣም ብዙ የሰው ቪዲዮ በሚለቀበት ሰዓት ኮፒራይት ብዙ ኮፒራይቶች በሚይዙበት ሰዓት አብዛኞቹን ኢንትሮ አውትሮ በሚሰራበት ሰዓት አብዛኞቹ ዩቲዩብ ላይ የሚሰሩ ኢንትሮዎች አውትሮዎች አሉ። ከነዛ ላይ ያወረን በሚጠቀበት ሰዓት ኮፒራይት ይዘናል ማለት ነው። ኮፒራይቱን እንደዚህ ያረግን በቀላሉ ማጥፋት እንችላለን ማለት ነው። ኮፒራይቶቹ በቀላሉ ብር እንዳይሰራ ገንዘብ እንዳይሰራ ያድርጓል ማለት ነው። ሲሁን የኤክስ ምልክቷን እንዴት ጭንንታ እንደምታዩት አያችሁት እዚህ ጋር ራሱ በራሱ ጊዜ ፕሮሰስ አድርጎ ይጨርስልናል ማለት ነው። እንደምታዩት ኮፒራይት ክሊሙን ጠፍቶ እንደምታዩት ገና ሰርች እያደረገ ነው። በቅርቡ ትንሽ ነው የሚቀረው ማለት ነው። ትንሽ ነው የሚቀረው። እንደዚህ እያደረጋችሁ ማጥፋት ትችላላችሁ ማለት ነው። እንደምታዩት አብዛኞቹ ይኔ ምንም ኮፒራይት የለውም። እንደምታዩት ኮፒራይት ካለባችሁ እንደዚህ እያደረጋችሁ ቅድም የነካኋትን በመንካት ማጥፋት ትችላላችሁ ማለት ነው። በጣም በቀላሉ ማለት ነው። እንደዚህ የሰውን ቪዲዮ በምታመጡበት ሰዓት እንደዚህ እያደረጋችሁ ማጥፋት ትችላላችሁ ማለት ነው። በቀጣይ ቪዲዮ የምሰራላችሁን ከፈለጋችሁ ኮሜንት ላይ መጻፍ ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ቸር ያቆዩ። Change my fate, you won't understand it. All alone, that's okay. People, I can't stand it.